ሰላም ጤና ይስጥልን። ውድ የተወደዳችሁ የፐብጂ አፍቃሪያን ሬክስ ነኝ። ያው እንግዲህ ከአንድ ዓመት በኋላ ከች ብለናል። ያው ሪዝኑን ታውቃላችሁ ሁላችሁም። የጠፋሁበት ምክንያት ያው ለተወሰነ ጊዜ ያው ፋዘር እንትን ብሎ ላይክ አርፎ ምናምን ነገር ያው ቲክቶክ ላይ ብቻ ትኩረቴን አድርጌ ነበረ። ትንሽ ደባብሮኝ ዋይቲም ስሰራ አልነበረም። ሶ አሁን ግን ፋይናሊ አምባክ አዊል ሰራለው እና ደግሞ አዲሽናል ቴንክ ዩ 4000 ፋይናሊ ገብተናል። ከልብ አመሰግናለሁ። ቴንክ ዩ ሶ ማች ብያለው። እና እንግዲህ ዛሬ ደግሞ በቀላሉ የብዙዎች ጥያቄ የሆነውን አንድ ጠር መጠን ያለ በቀላሉ እንዴት ረግታችሁ ሴንሲቲቪቲ የራሳችሁን ከስተም እንደምታደርጉ ነው ማሳያችሁ። ያው ፐብጂ ካምፓኒ የራሱ የሆነ ሴንሲቲቪቲ እንዳስቀመጠልን ከዚህ በፊት ስንቴ ነግሬያችኋለሁ። እና ብዙዎቻችሁ ደግሞ ላይቭ ላይ ኤኒ የቪዲዮ ኮመንቶች ላይ ኤኒ ጎበዝ ተጫዋቾች የሚፖስቱት ቪዲዮ ላይ ገብታችሁ ትጠይቃላችሁ። ያ የእነሱ ሴንሲቲቪቲ እናንተን ጎበዝ ያደርጋል ማለት አይደለም። እናንተ ጉብዝናችሁ መጨመር የምትፈልጉ ካላችሁ የምትፈልጉ ከሆነ ዩ ጋይስ ሀፍቱ ፕራክቲስ ማድረግ አለባችሁ። ዩ ሀፍቱ ጎ ቱ ትሬኒንግ ግራውንድ፣ ዩ ሀፍቱ ፕሌይ ቲዲኤም ዋቴቨር ላይክ አራንክል የሆነ ነገር መጫወት አለባችሁ። አይሚን ለኬሪያችሁ ሞር ኬሪ እንት የምታደርጉ ከሆነ ሶ ዛሬ በቀላሉ ወሬ ማላበዛባችሁ በቀላሉ እንዴት እንደምትሰሩ ነው ማሳያችሁ። ኢዚ ወይ በጣም ኢዚ ነው። ዛሬ ሴንሲቲቪቲ ያሳያችኋለሁ፣ ነገ ደግሞ ኮንትሮል በቀላሉ እንዴት እንደሚሰራ አሳያችኋለሁ። ዛሬ ወደ ሴንሲቲቪቲያችን እንገባለን ማለት ነው። መጀመሪያ ወይ ትማን ሄደም ትሬኒንግ ግራውንድ ነው የምንገባው። ወደ ትሬኒንግ ግራውንዳችን ገብተን ያለውን ነገር እናያለን አብረን ማለት ነው። ሶ እንደምትወዱት ተስፋ አድርጋለሁ። ላይክ አምሹር ያው በጣም ኢዚ ስለሆነ ማለት ነው። ያው እንግዲህ ትሬኒንግ ግራውንድ ማለት ሁላችሁም እዚህ ውስጥ ገብታችሁ ነው ፕራክቲስ ማድረግ መቻል ያለባችሁ። እዚህ ውስጥ ገብታችሁ በብዛት ፕራክቲስ ማድረግ መቻል ያለባችሁ። ይሄ ትሬኒንግ ግራውንድ ይባላል። ሁላችንም እዚህ ነው ፕራክቲስ የምናደርገው። ላይክ ለቶፍ ላይክ ምንም ማንም ይሁን ማንም እዚህ ሳይገባ የሆነ እንትን የሚል የለም። እና ላይክ እዚህ ትሬኒንግ ማድረግ መቻል አለባችሁ። ኤኒ ስኮፓችሁ እንትን የምታደርጉት እዚህ ነው። ገባችኋ? ሁሉንም እዚህ ነው እንትን የምትሉት። ላይክ ሶ አሁን ወደ እንትኑ ልግባላችሁ፣ እንዴት እንደምታገኙ ሴንሲቲቪቲው ላሳያችሁ። አሁን ወደ ሴቲንጋችሁ ዳይሬክትሪ ወደ ሴቲንግ ነው የምትሄዱት። ሌላ የምንሄድበት ቦታ የለም። ሴቲንግ ስትመጡ ቤዚክ፣ አድቫንስ፣ እነዚህን ዲቴይል ወደፊት ላብራራላችሁ ሞክራለሁ፣ ስለ አድቫንስ እና ስለ ቤዚክ ማለት ነው። ሶ እዚህ ጋር ግራፊክስ አለ፣ ከስተም በተን አለ። ይሄን ነገ ላሳያችሁ ሞክራለሁ። ያው አሚን ሰራላችኋል። ይሄ ለብቻ ኮንትሮል እንዴት ከቱ አንስቶ እስከ ፎር በቀላሉ እንዴት እንደምትሰሩ ማሳያችኋለሁ። ሰርቼም አብረን አይተን እናያለን ማለት ነው። አሁን ወደ ሴንሲቲቪቲ እዚህ ጋር እንመጣለን። ሴንሲቲቪቲ እዚህ ጋር ስትመጡ ሴንሲቲቪቲ ጋር እዚህ ጋር ስትመጡ ላይክ እዚች ጋር የተደረደሩልን ዲፎልት የሚባሉ የራሱ የሆነ ሴንሲቲቪቲዎች አሉ። የራሱ የሆነ ዲፎልት የሆነ የራሱ የሆነ ሴንሲቲቪቲ አለ። ፎር ኤግዛምፕል እኔ እዚህ ጋር አንድ ስክሪንሹት አድርገውና ላሳያችሁ ፈልጌ ነውና እንደምታዩት አሁን ስክሪንሹት አድርጌዋለሁ። ላይክ እና ወደ ስክሪንሹታችን ስንመጣ እዚህ ጋር ነው መጀመሪያ ላሳያችሁ የምፈልገው። ገባችሁ? እነዚህ እዚህ ጋር የሚታዩ ነገሮች አሉ። ከታዩችሁ ላይክ እዚህ ጋር የተደረደሩ ሎው፣ ሚዲየም፣ ሃይ፣ ሞስት ዩዝድ እንደ ሲዝን ኤክስፐርት እና ከስተማይዝ የሚባሉ ሴንሲቲቪቲዎች አሉ። ከስተማይዝ የምንለው እኛ ለራሳችን ከስተማይዝ የምናደርገው ነው። በምንፈልገው አንዳንድ ነገሮችን ቀንሰን የምናስተካክለው ነው። ሌሎቹ ግን ፐብጂ ካምፓኒ ያስቀመጣቸው ነው። እነዚህ ሞስት ዩዝድ የሚባሉት በጣም በብዛት ሰው የተጠቀማቸው ሲዝን ኤክስፐርት ላይክ ሞስት ዩዝድ ማለት በብዛት እናንተ የተጠቀማችሁት አይነት ሴንሲቲቪቲ እናንተ በዛ ዲቫይስ የተጠቀማችሁት ነው። ሎው፣ ሚዲየም፣ ሃይ፣ ሞስት ዩዝድ እና ሲዝን ኤክስፐርት እና ከስተማይዝ አለ። ሶ እኛው መጀመሪያ የምናየው ከዚህ ነው የምንጀምረው። ይሄ ሎ እንለዋለን። መጀመሪያ ሴንሲቲቪቲ መጠቀም ስትፈልጉ እናንተ ወደ ጃይሮም ሆኑ ዋቴቨር ኤዲኤስም ሆኑ ስትጀምሩ ከሎ ትጀምራላችሁ። ከሎ ትጀምሩና ቱ ፊንገር ከሆናችሁ ከሎ ጀምራችሁ እንዴት ነው የሚለውን ሴንሲቲቪቲ መጀመሪያ ቼክ ማድረግ አለባችሁ። ፈርስት ዩ ሀቭ ቱ ቼክ ላይክ አሁን ሎ ላይ ስታደረጉት እዚህ ጋር የምታዩቸው ነገሮች እንዳለ ይቀንሳሉ። ሎ ሲሆን ላይክ ቲቲፒ ኖ ስኮፑ 80 ይሆናል። ኤፍፒፒው ደግሞ ምን ይሆናል ደግሞ 70 ይሆናል ማለት ነው። እነዚህ ይቀንሳሉ። ላይክ ለምን ሎ ነው? ይሄ ሎ ለሚጠቀም ሰው ነው፣ ጃይሮ ለማይጠቀም ሰው። ከፈለጋችሁ መታችሁ ጃይሮን ክሎስ ታደርጉታላችሁ። በዚህ ብቻ መጠቀም ትችላላችሁ ማለት ነው። ዊዝአውት ኤኒቲንግ ማለት ነው። ጃይሮ ማትጠቀሙ ከሆነ በዚህ እንደዚህ መጠቀም ትችላላችሁ። ፎር ኤግዛምፕል አሁን ላይክ ጃይሮ ዘግቻለሁ፣ አይታችሁታል። ላይክ እኔ አሁን ቁጭ አድርጌ ነው ልሞክርላችሁ የምፈልገው። እንደምታዩት ላይክ
ብዙም እንትን ተጠቃሚ አይደለሁም ግን እንዴ መጣቀም ትችላላችሁ ማለት ነው ላይክ ኢዚ ነው ተረዳችሁኛ ሶ ይሄ ሎው ነው እንዴት ነው 4 6 ኮንትሮል መናረገው ለሚለው ደግሞ ላይክ እሱም በሂደት ነው መታመጡት 6 ይሄ ነው ቀንሷለን ከቀነስነው በኋላ ክራሽ ታረጋግና ላይክ መፈለግ ነው የምትፈልጉትን ቦታ ላይ እንትን ካረጋችሁ በኋላ ላይክ እዚህ ጋር ነው በአንደኛው ጣት ኤም ካረጋችሁ በኋላ ላይክ ኢዚ ነው አሁን እኔ ኤዲኤስ ተጫዋች አይደለሁም ግን ኢዚ ዌይ እንደዚህ ነው የምታገኛቸው አይ ይሄ ትንሽ እንትን ይልብኛል የምትሉ ከሆነ አሁንም ሴንሲቲቪቲ ልትመለሱና ሚዲየም ታረጉታላችሁ ማለት ነው ጎ አሁን ሌትስ ቼክ ሚዲየም ሚዲየም መተን ደግሞ ስናየው ኢዚ ዌይ ይሄው ሚዲየም ነው ይሄ እንደምታዩት ይሄ ሚዲየም ነው ጃይሮ እንደተዘጋ ነው ይሄ ሚዲየም ነው ማለት ነው አያችሁታ እና የራሳቸው ወለ እንትን አላችሁ ትንሽ ፍጥነት አላችሁና አሁን ይሄ ከባጫ እየተንቀሳቀስኩ ነውና እንትን ማረገው ላይክ ዲስ ነው በቃ ምንም እንትን የለም በመትፈልጉት እንትን አርጋቹ ኢዚ ዌይ መጠቀም ትችላላችሁ ማለት ነው በጣም ቀላል ነው ላይክ ምንም እንትን የሚል ነገር የለውም ይሄው ላይክ በቃ ብዙም የሶን ሴንሲቲቪቲ መጠየቅ እንትን አይልባችሁ ለምን አይጠበቅባችሁም የራሳችሁን ካስተም ማድረግ ትችላላችሁ የራሳችሁን የሆነ ኢዚ ዌይ አሁን ቦታ ገብታችሁ በቀላሉ መንገድ ካስተም ማድረግ መቻል ይችላል ማለት ነው ኢዚ ነው ሶ ሃይ ደሞ እና ያለን ሃይ ብዙዎች ተጠቀሙታል ይሄ ሃይ በጣም ኢዚ ነው ላይክ ትናንሽ ዲቫይስ ላላችሁ ሰዎች ሃይ ብትጠቀሙ ሞር አሪፍ ነው ላይክ ይሄው አሁን ሃይ ነው ይሄ ኤዲኤስ ነው ነው አይፓዱን እንደምታዩት አስቀምጨው ነው እየተጠቀምኩ ያለው ኦንሊ በጣቶች ብቻ እና የበተን ሴንሲቲቪቲ ላይ ጃይሮ ቼክስ እና ጃይሮ ቼክስ ነው ይሄው እንደምታዩት ጃይሮ ክሎዝ ነው ዘክተናልች ጋር የታሽታ ጃይሮ ክሎዝ ነው አልከፈት ነው ሶ እንደዚህ ነው መጠቀም የምትችሉት በቀላሉ ምንም እንትን የሚያስብል ነገር የለም ምንም ላይ አታታ የሰው መጠቀም አይጠበቅባችሁም የራሳችሁን እና ካስተም ማድረግ ትችላላችሁ ከዛን ኤን ሴንሲቲቪቲ አሁን ለምሳሌ ሃይ የሚለው መረጥ ነው እንደበል ከመረጥ ነው በኋላ ምንድነው መሰላችሁ ምን አደርገው ዳይሬክትሊ ዩዝ እናረጋለን አናረጋውም የሆነ ትንሽ የሆነ አላ ላይመቻችሁ ይችላል የማይመቻችሁ ቦታ ሊኖር ይችላል ያ ቦታ ላይ ተመጡና ምን ታደርጋላችሁ ካስተም ማድረግ ትችላላችሁ መቀነስ ትችላላችሁ ይሄ ሃይ የሚለውን ልክ ስትነኩት ወደ ካስተም ይመጣል ማለት ነው ፎር ኤግዛምፕል አሁን እዚች ጋር እንደምታዩት ቲቲፒ ኖስኮፑ 120 ነው መጨመር ከፈለጋችሁ እዚች ጋር አሁን ቲቲፒ 120 ሆን ወደ እስከ 130 እናድርገው ጨመረ ወዴት መጣ ወደ ካስተም መጣችልኝ ማለት ነው 20 እንደነበረች ነው እነዚህ አሁን ሎው ሚዲየም ሃይ ሞስት ዩዝድ እና ሲዝን ኤክስፐርት የሚነኩ ሴንሲቲቪቲዎች አይደሉም በቃ ፐብጂ አስቀምጣቸዋል ዲፎልት ይላል እዚች ጋር እንደምታዩት ፎር ኤግዛምፕል እዚች ጋር ይሄው እዚች ጋር ከላይ ጥግ ላይ እዚህ አካባቢ ላይ ዲፎልት ይላል ማለት ነው ዲፎልት ይላል ዲፎልት የራሱ ነው በቃ የተቀመጠ ነውና እንትን ብታረጉት ነው እናንተው መጣችሁ ሴንሲቲቪቲ ስነፉት ወደ ከስተማይዝ ይመጣል ማለት ነው የነካችሁት ከዛ እዚች ጋር ከስተም ላይ መጣችሁ ታስተካክሉትና ከዛን ምን ታረጋላችሁ አሪፍ ከሆነላችሁ ሴንሲቲቪቲያችሁ አፕሎድ ታረጉታላችሁ ማለት ነው ክላውድ የራስ ክላውድ አለው ከዛን በመትፈልጉበት ሰዓት ዲቫይስ በመትቀይሩበት ሰዓት ሎጊን ስትሉ በራሳችሁ እንትን አይዲ ኢሜል ወደ ራሳችሁ ፐብጅ ሎጊን በመትሉበት ሰዓት ከክላውድ ላይ ዳውንሎድ ታረጉታላችሁ ድሮን ሴንሲቲቪቲ የራሳችሁ ሴንሲቲቪቲ ታገኙታላችሁ ማለት ነው ሶ ይሄ ነው ሴንሲቲቪቲ በቀላሉ መስራት የምንችልበት መንገድ የመጀመሪያው መንገድ ይሄ ነው ኢዚ ዌይ ለቲዲኤም ሆነ ዋቴቨር የምትፈልጉት እንደዚህ አይነት መልክ መስራት ትችላላችሁ ታረዳችሁኛ ሶ ይሄ ሴንሲቲቪቲ የምንሰራበት መልክ ነው ሬክስ አንተን የንተናን አትበሉ ላይክ ቲዲኤም ተጫዋች መሆን ከፈለጋችሁ መጣችሁ ቲቲፒን ስኮፕ ላይና ሌሎች ስኮፖች ሌሎችን ተዋቸው ሌላ ላይ አይደለም መስራት ያለባችሁ ቲዲኤም ተጫዋች መሆን ከፈለጋችሁ መስራት ያለባችሁ ቲቲፒ ኖቭ ስኮፕ እና ጃይሮአችሁ ላይ ነው መስራት ያለባችሁ ኦር ደሞ ኤዲኤስ ተጫዋች ሆናችሁ ቲዲኤም ተጫዋች ከፈለጋችሁ ኦንሊ እናንተ ትኩረት ማድረግ ያለባችሁ ቲቲፒ ኖቭ ስኮፕ ካሜራ ሴንሲቲቪቲ ላይና ኤዲኤስ ሴንሲቲቪቲ ቲቲፒ ኖቭ ስኮፕ ላይ ብቻ ነው ትኩረት ማድረግ መቻል ያለባችሁ እነዛ ላይ ትኩረት ካደረጋችሁ ትረስ ሚ ጋይስ ያበደ ሴንሲቲቪቲ ተሰራላችሁ ለራሳችሁ ከስተም ታረጋላችሁ አዲሽናል ደግሞ ከፈለጋችሁ አድቫንስ ላይ ገብታችሁ ለምትፈልጉት ለእያንዳንዱ ሽጉጥ የራሱን ሴንሲቲቪቲ መስራት ትችላላችሁ ማለት ነው ላይክ ኢዚ ነው እኔም ብዙ ሰዓት ሰጥቼው ራሴን ሆነ በስነ ስርዓት ማልሰራው እኔም ላይክ የምትጠቀመው በብዛት ሴንሲቲቪቲ የትኛው ነው የምትጠቀመው ካላችሁ እኔ እመጣለሁ ጃይሮ ኦን አድርጌ ካረኩ በኋላ ሲዝን ኤክስፐርት እኔ በዚህ ሴንሲቲቪቲ የምጠቀመው ይሄ ኢስ ማይን በቃ እኔ በዚህ ኤክስፐርት እኔ በጣም በዚህ ነው የምጠቀመው ደ ቤስት ሴንሲቲቪቲ እኔ ጃይሮ ላይ
የምጠቀመው ይሄን ነው ማለት ነው። ትራይ ሞክሩት እናንተም በጣም ትወዱታላችሁ። ላይክ በጣም ደስ የሚል ሴንሲቲቪቲ ነው እና እኔ ተመችቶኛል። እና አሁንም ክላሲክ የምጫወተው ላይቭም ስገባ የምጫወተው በዚህ ሴንሲቲቪቲ ነው። እና ኖርማል ዚ ላይ ባስተካከል የተወሰነ ነው ማስተካከለው። ምንድን ነው ማድረገው መሰላችሁ? ጃይሮ ላይ መጣና ጃይሮ ጨምርበታለሁ። ጃይሮን ስንት አደርገዋለሁ መሰላችሁ? መጥቼ እዚህ ጋር ጃይሮን 267 አደርገዋለሁ። 267 አደርገዋለሁ ሰምቲንግ። እዚህ ጋር ይሄንም አምጥቼ መጥቼ መጨመረው 267 አካባቢ በቃ ሌላ ምንም አለካም ነው ላይክ ዳስ ኢት። ከዛ እመጣለሁ ሌንስ ላይ መጥቼ ከመጣሁ በኋላ ካሜራ ሴንሲቲቪቲ ላይ ስኮፕ ፎርን ስኮፕ እንትንን ምናምን ነገር መቀናነስ መጨመር ጥኒ ጥኒ አንዳንድ ፍሬ መቀነስ በጣቴ ፍጥነት ልክ ስለሆነ ነው እንትን እምለው። ከዛም በኋላ ቤስት ሴንሲቲቪቲ ይሆንላቸዋል ማለት ነው። እና ማንጓተት አይጠበቅብንም። ይሄ ኢዚ ነው በቃ ለእናንተ በቂ ነው። እኔ አሁን ያስረዳኋችሁ በቂ ነው። ይሄ ፓርት ዋን ነው። ፓርት ቱ ደግሞ እንዴት አድርጋችሁ ደግሞ ከስተም የራሳችሁ የሆነ ከስተም ሆነ ያው ቱ ፊንገር አለ፣ ስሪ ፊንገር አለ፣ ፎር ፊንገር እንዴት እንደምትሰሩ ደግሞ ኢዚ። እሱም ፐብጂ ካምፓኒ የራሱ የሆነ ዲፎልት ያስቀምጠው ኮንትሮሎች አሉ። እነሱን ደግሞ በነገን ወይም በተነገ ወዲያው ቪዲዮ ላይክ ገረፍ ገረፍ እናረጋታለን ማለት ነው። ይህን ይመስላል እንግዲህ ለዛሬ ነበረን ቪዲዮ ይመስላል። በቀጣይ እስከምንገናኝ ድረስ ይመሳችሁ።